እንዴት ዋላችሁ? ሰላም ናችሁ? የዛሬ ቆይታችን አቃቂ አካባቢ ያለውን ነገር እና ያለ ኮኔክቲቪቲውን ነገጭ አካባቢ እና ያለ ከዛ እንዴት እንደሚገናኝ እናስባቸው ነገሮች እንዴት መሬት ማስነካት እየሞከርን እንዳለን የጋራ ግንዛቤ እንይዝና አንድ ያለንበት እንድናቅ ሁለት ደግሞ የቀረ ካለ እንድንሞላ ሶስት ደግሞ በየዘርፋችሁ የምትጨምሯቸው ነገሮች ካሉ ብታክሉበት ምናልባት አሁን ከተሰራው በላይ የበለጠ ያማረ ሊሆን ይችላል በሚል ሐሳቤ እና አልፎ አልፎ እንደዚህ ጥሩ ስለሚሆን የተወሰነ ነገር እዚህ አካባቢ እናይና በየማሉ አስፈላጊ ሲሆን እኔ ገለጻ እያረኩላችሁ ጥያቄ ካለም እየተነጋገርን እንሄዳለን። እዚህ አሁን እንሄድበት አካባቢ የምናየው ደሃ ተኮር ስራዎቻችን ከምን ተነስተው የት እንደደረሱ እና ከቢሮ ግቢ ሰፈር ያለው ነገር እንዴት ፕራክቲካሊ ሰውን እየነካ እንደሆነ ብናስፋፋው ብናባዛው ደግሞ ምን አይነት ውጤት ሊያመጣ እንደሚችል የምናይበት ይሆናል። ለኔ ግን ፐርሰናሊ እናንተም ልታስቡን ፈልገው እኔ የኢትዮጵያን ሪፎርም ማየው እዚህ ውስጥ ነው እዚህ ሰፈር ነው አዋሬ ስመጣ የኢትዮጵያን ሪፎርም ፊል አድርጋለሁ። ኢትዮጵያ ሪፎርም በትክክል የማይገነዘቡ ሰዎች እቺ ሰፈር ቢያዩ የኛን ጅማሮ የኛን አካሄድ እና የኛን ውጤት ለመገንዘብ የሚያስችል አስተማሪ የሆነ ሰፈር ይሄ ሰፈር ነው። ይኸው እዚህ ጋር እንደምታዩት ሁላችሁ ይታያችሁ ከሆነ አላውቅም፣ ያቺ ቤት የሁለት እናቶች ቤት ናት። ምናልባት አንዳንድ ክፍል መኝታ ቤት ያላት በጣም ትንሽዬ ቤት ናት። የዛሬ 4 ዓመት የመጀመሪያው በክረምት ስራ የድሃ ቤት እናድስ ነው የጀመርነው። እዚህ ነው እንግዲህ ሪፎርሙ በጣም አጀማመሩ ሃምብል ነበር። አጀማመሩ አጠቃላይ ፖሊሲዎች አለ፣ በትምህርትም ይሁን በጤናም ይሁን በመንገድ ስራም ይሁን ሐሳባችን ነው ትልቅ እንጂ ጅማሯችን ትንሽ ነው። እዚህ ጋር ጀመርንና ሁለት እናቶች ወይም አንድ ፋሚሊ የሚኖርባት አነስተኛ ቤት በጣም አነስ ባለ ኳሊቲ የወሰደችው ጊዜ 3 ወር ገደማ ነው እና ይሄን ሰራን፣ ትምህርት ወሰድን፣ የህዝቡን ፊድባክ አየን፣ አመቱ ሙሉ አሰብንበት ተዘጋጀንበት። የሚቀጥሉ አመት ደግሞ እድገት የሰው ልጅ ተፈጥሯዊ ባህሪ ስለሆነ በዚህኛው አመት ካሰራነው ትንሽ ሻል ያለ አንድ 5-10 ፋሚሊ ሊይዝ የሚችል እና ጂ ፕላስ 1 እችኛዋ ታስታውሱ ከሆነ ዝም ብላ ልሙጥ ፍላት ቤት ናት አይደል? 2 ዩኒት ፍላት ቤት ናት እችኛዋ። ቀጥሎ ያለው ግን ጂ ፕላስ 1 ሆኖ አንድ 10 ሰው አንድ 10 ፋሚሊ የሚይዝ ሊበዛ 10 ዩኒት ያላት ጂ ፕላስ 1 ቤት ሰራ። ሁለት ነገር አለ እዚህ ጋር፣ ያቺኛዋ የወሰደችበት 3 ወር ነው። እችኛዋም ልክ እንደዛው ጂ ፕላስ 1 ናት። ትንሽዬ ሱቅና መኖሪያ ቤት አላት፣ ጥቂት ቤተሰብ ይዛለች። እሷም ስራ ሆና 3 ወር ወስዳለች። ሳይዟ ከፋለ ጂ ፕላስ 1 ሆነች እንጂ በጊዜ ስትለካ ሌላ ክረምት ወስዳለች። እኛ እያደግን አፈጻጸም እየተማርን ከአንድ እና ሁለት ቤተሰብ 2, 5, 6, 10 እያደረግን ሄድን። ልክ እንደ ምን አስፓይር እንደምናደርገው ብልጽግና ማለት ነው። የሁለተኛ ዓመት አፈጻጸማችን በጣም በርካታዎቻችሁም ሰርታችኋል፣ ገንዘብ ያላቸው ሰዎችም እንዲሁ ሰርተዋል። ትምህርት ቀስመን በሶስተኛው ዓመት ደግሞ አደግን። የወሰደው ጊዜ ያው 3 ወር ነው፣ ክረምት ነው። የሰራነው ቤት ግን ጂ ፕላስ 4 ነው። የረዳናቸው ሰዎች 50 ፕላስ ናቸው። እዚህ ጋር በየአመቱ እኛ እያደግን የፎቁ ሳይዝ እያደገ ያስተናግደው ሰው እያደገ መሄዱ ብቻ አይደለም፣ እዚህ ሰፈር የሚኖሩ መጀመሪያ ቤት ስንሰራ የሴትዮዋን ቤት አፈረስን ሰራንላቸው። ያው ሰዎች እንደ ማንኛውም መልካም ስራ አመሰገኑ፣ መረቁ። በሚቀጥለው ደግሞ ያፈረስነው የሁለት ሰው ቤት ገደማ ነው፣ ያስገባነው 1-10 ሰው ነው። ያ ቦታ ያልነበራቸው ጎረቤቶችም ቤት አገኙ። በሚቀጥለው ደግሞ ያፈረስነው የሁለት ሶስት ሰው ቤት ሊሆን ይችላል፣ ያመጣነው 50 ምናምን ሰው ነው። የዛ ቦታ ሰዎች ብቻ ሳይሆን ሰፈሩም መጠቀም ጀመረ ማለት ነው። ይሄ አካባቢ ላይ ምን ፈጠረ? ትረስት እየገነባ ሄደ። የሚያፈርሱት ይገነቡልን ነው። አሁን ማታ ማታ እንቅልፍ የለም እዚህ አካባቢ። ላለፉት 4 ዓመታት እንቅልፍ የለም። ሰው ግን ኮምፕሌን ያደርግ ማታ ማታ ቆሞ ልክ እንደ ፊልም ያሰራ። የሚሰራው ለእኛ ነው ብሎ ስላመነ ስላሰበ ተባባሪ፣ ደጋፊ፣ አጋዥ
ያውም በጣም እጃጠሮች ናቸው ገንዘብ የላቸውም ግን አዋጥተው ሰራተኞችን በጋርደው ምናምን ያበረታታሉ ስራውን ይሰራ ማለት ነው። ይሄንን ትረስት በሳይዝ ይያደገ በመጥቀም ይያደገ ትረስት ይያደገ ሄደና በአራተኛው አመት ግን ሳይዙ ሄራሱ ቢሆንም ጡብ ያለበት ላይብረሪ ያለበት መሃል ላይ ትንሽ ሽማግሌዎች ቡና የሚጠጡበት የጋራ ኮመን ቦታ ያለው ሆኖ ጸዳ ያለ ቤት ነገር በርካታ ሱቅ ያለው ሆኖ ሰራን። በዚህኛው አመት እንግዲህ እዚህ ጋር የመጣው ቼንጅ ምንድነው? ይሄን ቤት ስንሰራ እዚህ ሰፈር ያለውን ሰው በሙሉ አስገባ ነበር እና ትርፍ ቦታ ማግኘት ጀመርን ማለት ነው። ሰው እያስገባን ቦታ አገኘን። ይሄን ቦታ ስናገኝ ስፔስ ተጨማሪ አንዳንድ ደጋግ ሰዎች ረዱንና እስካሁን ታስታውሱ ከሆነ መጀመሪያ ክረምት፣ ሁለተኛ ክረምት፣ ሶስተኛ ክረምት፣ አራተኛ ክረምት ነው። እዚህ ጋር ስንደርስ ግን ክረምት አልጠበቅንም። ኦልሬዲ ነፃ ቦታ ስለነበረን ብር ለመንና ጂ ፕላስ 12 እያንዳንዱ ለ60 ሰው ለ120 ሰው የሚሆን ሁለት ህንፃ እየሰራ ነው። እዚህ ጋር የሚገርማችሁ ነገር ያወራ ነው ሰውዬ ጋር ይሄ ሰውዬ ጋር ያወራ ነው ግለሰቡ ጋር እንደ ወሬ ያወራ ነው የመስቀል ቀን ምሳ ግብዣ ላይ ነው። ካወራን በኋላ ዲዛይኑን ጥናቱን ምናምን ጨርሶ እስከ መስከረም 28 29 ድረስ 10 ቀን ወሰደበት። በቃ ሳላጋነን መስከረም 30 ቁፋሮ ተጀመረ። ሲጀምር ከፍተኛ ድንጋይ ነበር ወታች በጣም የምታርፉት ሰምታችሁ ሊሆን ይችላል። 40 ቀን ባልሞላ ጊዜ ውስጥ ጂ ፕላስ 6 ደርሰናል። አሁን እንደምታዩት ሁለቱን ህንፃ ኳሊቲው ከዚህ ቀደም ከሰራነው ጋር አይገናኝም። ታች ላይ ስድስተኛ ደርሰን ታች እንደምታዩት ቻክ ይቀባል፣ መስኮት ይሰራል። አላማችን ባጭሩ 120 ሰው ማስገባት ነው። በሶስት ወር ውስጥ አንድ ፍላት ዩኒት የሰራን ሰዎች አሁን በሶስት ወር ውስጥ ጂ ፕላስ 12 መስራት ጀመር። ተማርን፣ ፍጥነትን፣ ኳሊቲን፣ ጥራትን፣ ተደራሽነትን፣ እምነትን አሳደግን። ይህን ከጨረስን በኋላ ምን እናደርጋለን? እዚህ ጋር የምታዩትን ሰፈር በሙሉ እናነሳና 120 ሰው እዚህ እናስገባለን። እዚህ ከደረስን በኋላ ሁለት ምርጫ አለ። እንዳሁኑ ሰው ካገኘን ሁለት ሶስት ፎቅ ከሰራን የቀረውን ሰብስበን እናስገባለን። ረጂ ካላገኘን ግን የፕራይቬት ሴክተር ራሱ አምስት ፎቅ ሰርቶ ሶስቱን ለራሱ ወስዶ ሁለቱን ለክፍለ ከተማ ቢሰጥ ግማሹን እኛ ድሃ እረዳበታለን። ሌላውም ቢሆን ሃውሲንግ ችግር ስላለብን የኢምፕሎይመንት ችግር ስላለብን እዛው እያለ ቢዝነስ ይሆናል ማለት ነው። ከቻልን እንዳሁኑ ሰው እዛው እየተካ እንሄዳለን። ካልቻልን ግን ይሄንን ስፔስ ነፃ ያደረግነውን ስፔስ ሰው ቤት አግኝቷል፣ የተሻለ ቤት በሰፈሩ ሳይነቀል አግኝቷል። ቦታውን ግን ከቻል እና ገንዘብ ካገኘን በዚሁ መንገድ የተቀረውን ሰው እያገዝን እንሄዳለን። ካልቻልን ደግሞ በቢዝነስ አፕሮች እንቀጥላለን። ይሄ ጥይት ቤት ቤተ መንግስት ከተሰራ ጊዜ ጀምሮ ላለፉት 100 ዓመታት ጥይት ቤት የሚባል ወታደሮች የሚኖሩበት ቤት ነው። ያው ቁፋሮታ ያላችሁ ውስጥ የምታስተውሉ ከሆነ በአዲሱ የፒፒ ስምምነት 1860 ቤት ዩኒት ጂ ፕላስ 20 መንደር ለመስራት ከግለሰብ ጋር ተስማምተን ስራው ተጀምሯል። ይሄ ቦታ 1800 ቤት ሲሰራ ስምምነታችን 600 ለመንግስት የሚሰጠው 1200 ሰው ይሸጠዋል። ይሄ ቦታ 7 ሄክታር ገደማ ነው። ወታደራዊ ካምፕ ነው። ያው እንደምታዩት ቁጭንጭላ ቤት ነው ያለበት። እኛ በሊዝ ብንሸጠው ምናልባት 1 ቢሊዮን 2 ቢሊዮን 3 ቢሊዮን አላቅም 5 ቢሊዮን ልናገኝ እንችላለን። አሁን በሰራነው ስራ ግን 600 ቤት ከሰውየው ወስደን ሙሉ ወጪ ሸፍኖ ሰርቶ ማለት ነው እያንዳንዱን ቤት አቨሬጅ 20 ሚሊዮን ብንሸጥ 12 ቢሊዮን ብር መሸጥ እንችላለን። ያን ብር በኢአይች አድርገን አንድ ቦታ አንድ ካምፕ አፍርሰን ብንሰራ ለሰው ሳንሰጥ በጣም ብዙ ቤቶች 12 ቢሊዮን ያወጣጣላችሁ በጣም ብዙ ቤት መገንባት እንችላለን። ይሄ አንደኛው ምርጫ ነው። ሁለተኛው ምርጫ እኛ ድሃን ማገዝ እንፈልጋለን። 100 ቤት ለሰፈሩ ሰው ለድሃ ብንሰጥ፣ 100 ቤት ለፓርላማ አባል ብንሰጥ፣ 100 ቤት ለሚኒስትር ዴኤታዎች ብንሰጥ 300ውን እንደዚህ ለሶሻል ነገር ብናውለው 300ውን ብቻ ብንሸጥ 6 ቢሊዮን ብር እናገኛለን ወይም 5 ቢሊዮን ብር እናገኛለን። በሊዝ እናገኝ የነበረውን ዋጋ እጥፍ እናገኛለን። ያንን ገንዘብ
ወደ ኢንቨስትመንት ቀይረን ሃውሲንግ ችግርን ፈታለን ኢምፕሎይመንት ችግርን ፈታለን ሰውም ከመንግስቱም ይወሰድን ከግሉም ወስደን እየሰራን በሚልበት ሰዓት ትረስት እየገነባን ምናስበውን ብልጽግና ምናስበውን ቼንጅ ለማምጣት የሚያስችል ፋውንዴሽን እንጥላለን ያው ብልጽግና ባንት ሩድ አይገነባም በብዙዎች መተካካት መደጋገፍ የሚገነባ ነገር እኛ ግን ፋውንዴሽን እንተዋለን በተለያየ ሀገር ስካውን ሲሄድ ኦብዘርቭ ያደረኩት ነገር ትክክለኛ መንገድ ነው ተከተለን ያለን ገብቶናል ተወልደቱ ቺፍሬንድሺፕ ይሄ ሁሉ ንጻው ወለደች ይሄ ሁሉ ከዛ ጀርባ መታየው ንጻ ምናልባት ሁለት አመት በኋላ አንዱ ቢዩቲፉል ኤሪያ የሚባለው ያ ኤሪያ ነው መንገዷን ጽድት አድርገን አስፋልት አድርገን ወክወክ አደረግን ልክ አውሮፓ አንዳንድ ኮዚ ቦታ ምናያቸው ነው አይነ ሰፈር እዚህ እናገኛለን ይሄው ተመልከቱ ዩኒቲ ፓርክ ታቃላችሁ ሳይንስን ፍሬንድሺፕ ምናምን ታቃላችሁ ከዚህ ቀደም ሳውራት አስተውሱ ከሆነ እንዴት ተገናኝቶ እንደሚሄድ ታዩታላችሁ ከንጦጦ ጀምሮ እንዴት መጥቶ እዚህ ፍሬንድሺፕ እንደገጠመ አሁን ላሳያችሁ የፈለኩት ከውጭ ጉዳይ ጀርባ ከሳይንስ ሙዚየም እናገናኛ ያልኳችሁ ተመልከቱ እንደዚህ አይነት በጣም ሰፊ ቦታ ሆኖ ተሰርቷል በ15 ቀን ታምርታ ያላችሁ ወክወዩ ሁለት መኪና ያሳልፋል እንደምታዩት ምክንያቱም እዚህ ጋር ምንፈልገውኛ ሃይ ትራፊክ ጃም ሳይሆን ሰዎች እንቀሳቀሱበት ስለሆነ ግሪነሪ ያለው ከዛ ወክወይ ያለው መንገዱም በጣም ሰፊ ነው እዚህ አካባቢ እንደምታዩት እስከ ማዶ እስከ ፍንፍኔ ጀርባ ያለው በሙሉ ፓርክ ያርገው ነው ቤቶች ነበር ቆርቆሮች ያፈረስን ዛፍን ተክላለን ሳር እናረጋለን ከዛ ጫካ ጋር እናያይዝና ኦል ዘ ዌይ ጫካ ሆኖ ይመጣል እዚህ ጋር የ ፖሊሶች አለ እንዲነሳ እየተነጋገር ነው ይሄንን ፓርክ እናረጋለን ምን ማለት ነው አንድ እንግዳ ሸራተን ቢያርፍ ዝም ብሎ በግሩ እኛ እንደምናረጋው ውጭ አገር በግሩ በዚህ ጋር መጥቶ ፓላስ ቢሄድ ፓላስ ግን በጣም ነው የሚያምረው በቀጭን ብቻ ሰፈር አይቶ ያው የኛ ልክ ያቋሃሻውን ትንሽ ከፍ ያለ ነገር ያስባል አደባባይ ለማፍረስም እንደዚህ ሽምግልናና ንግግር ያስፈልግ ነበር አደባባዩ የኛ ነው ግን ማፍረስ ችግር ነበር አሁን እንደምታዩት በጣም ሰፊ ቦታ ሆኗል እቺ ቦታ የምታዩት ከዛሬ ሳምንት ወይ 10 ቀን ገደማ እዚህ ደስ አፈርሰን አፍርሰናል እቺ ሽጣጣዋ ቦታ ላይ የሳይንስ ሙዚየም አጥር ሆና ያቺ አረንጓዴው አጥር ወደዚህ መጣ ታስተውሱ ከሆነ ወደዚህ ጫፍ ደርሳ ተመልሳለች ግን ሽጣጣናት ሰው ማይገባባት የሳይንስ ሙዚየም እንደምታዩት መግቢያ ቦታም የለው ለምን አርገን አጥር እንደያዝነው ግልጽ አይደለም አጥሩን አንሱትና ቀጥታ ይሁን እቺ ቦታ 5-6 ዛፍ ተክለን እንዳንተ ያርገን ሰው ተቀምጦ እዛ ሆኖ አሁን ሙሽሮች ምናምን ሲያልፉ ይሁት በስትሬት እንዴት እንደሚያምር ዛፉን ተመልከቱ እንደዚህ ነው ቃልም ያምራል አሁን ያያችሁ ነው ይሄን ውበት የምናየው ግን እዚህ ጋር መቀመጫ ብናገኝ ዝም ብለን እየነዳን እናልፍ ከሆነ እናየው አንችልም እቺ ፈርሳው የደረደሯት ነው ሳይት ተከላል ዛፍ ይተከላል አሁን ሪቨር ሳይዱ መጥቷል ፌስ 2 ድረስ ግን እናንተ ፌስ 2 ብትገቡ ወክ አርጋችሁ ፍሬንድሺፕ ብትሄዱ ወክ አርጋችሁ በዚህ ወጣችሁ በዚህ ጋር ብታልፉ ሸራተንን ተውትና ፓላስ ብትደርሱ ከፓላስ ወደ መስቀል አደባባይ ትሄዱ ኮኔክቲቪቲውን ተመልከቱት በቀለለ መንገድ ሰው በወኮይ ብቻ ሀገር እየቀየረ ይላል ምን ካደረገ ስፔስ አይቱ ከከፈተ ካጠራ አይደለም እየገደለን ያለው አጥር ነው ይሄ ታገታያችኋል አሁን ገጣጣ ነው አለ ምንም ሊሆን አይችልም እንደምታዩት ሻርፕ ነው አይመችም አፈሩም አይመችም አሁን የገባን ድሮ ድንጋያማ እንዴት ሊሰራ እንደሚችል አናቀው አሁን ግን በስራ ሂደት ትምህርት ስላገኘን በቃ ወደ ሰሜን አካባቢ ያለው የኛ ሀገሮች ድንጋያማም ቢሆኑ ምንጣፍ ማስመሰል እንደሚቻል ገብቶናል በየቦታው እንድታስተውሉ እንፈልገው ወጣቶቹን ነው አሁን ስለ ኢምፕሎይመንት ሲነሳ በየቦታው ስራ አለ ነገም በሚታዩት በየቦታው ወጣቶች ይሰራሉ ቀን አይደለም ማታም ይሰራሉ ምን ማለት ነው ቀንም ማታም የሚሰሩ ሰዎች የሚከሳቀሱ ሰዎች እየተፈጠሩ ነው መናቅ የለብንም እዚህ ጋር 100 ሰው ካለ በሚቀጥለው 100 ሰው ካለ ያ ተደምሮ ነው በአገር ደረጃ ያለውን እድገት የሚያሳየው የዳታ አሰባሰብ ችግር እንደተጠበቀ ሆኖ ግን በየቦታው በሚሰሩ ስራዎች አንደኛ ኢንፍራስትራክቸር ነው ቫልዩ አድ ያደርጋል ሁለተኛ ኢንቫይሮንመንት ነው እሱም ቫልዩ አድ ያደርጋል ሶስተኛ ኮኔክቲቪቲ ነው ከአንደኛው ጫፍ ያላኛው ጫፍ መሄድ ነው
ይሄን ለማድረግ ግን የመንግስት ቤት የውጭ ጉዳይን የፍንፍኔ ሬስቶራንትን ቦታ ማፍረስ የምንችል ሰዎች ሪቨርሳይድ አከባቢ ቤት ሰተናቸው እንኳን አፍርሰን መስራት 3 አመት ፈጅብን ከባድ ነበር። አሁን ደግሞ ተፈልኩበት ዋናው ምክንያት የተከበራችሁ ሚኒስትሮች በጣም አቅላችሁ እንዳታዩት አንድ እንግዳ የመቀ ተቀብሎ ሸራተን ቢያሳርፈው ማታ ወደ ዛምቢያይ ፍሬንድሺፕ ነው ወደ ዚምቢያይ እንደዚህ ነው ፍለፊትም ሳይንስ ሙዚየም ነው ከመጣና ቤተ መንግስት ከገባ ደግሞ እዚሁ ሲተሰራ ያለው ነገር በጣም ኢምፕረሲቭ ነው ባይ ዘ ወይ በጣም ኢምፕረሲቭ ነው እዚህ ሬስቶራንቶች አሉ ኮፊ ሾፖች አሉ ሚታይ ነገር አለ እዚህ ገብቶ ያን ያያል ይሄንን ሰውዬ በማግስቱ አድዋ 00 ወስደን ታሪካችን ጻንታችን ለምን እናሳየው ከአድዋ 00 አውጥተን እራት እዚህ ብንጋብዘው እና ቦሌ ብንሸኘው ከዚህ ቀደም ለኢትዮጵያ የነበረውን ግንዛቤ ይዞ አይሄድም እኛ ሁላችን ሰው አገር ሄደን ኢምፕረስድ ምን ነው በእንደዚህ አይነት ስራ ስለሆነ እኛም ሀገር ቦታው ይያለ የሚሰራ ሰው ይያለ ኢንቫይሮንመንት ተመቸ የሆነ ሳለ እኛ ባለብን የይታና የፕራዮሪቲ ጉዳይ ምክንያት ወደ ኋላ ይቀራል። በቢሮ የጀመርነው በግቢ የጀመርነው እንዲህ ከተማውን እያደረገ ሲሄድ ይሄም እየተባዛ ሀገር እያደረገ ሲሄድ 10ም 15ም 20ም አመት ይውሰድ በትውልድ መካከል የምናስበውን ኮኔክትድ የሆነ ሀገር የመፍጠር ፓወር አለው። እኛ ስንጀምረው ትችቱ ይኖራል፣ ገንዘብ የለም፣ ጊዜው ያንሳል፣ መግባባት ይጎላል። ግን የኛ ልጆች ሞር ቶሎ ፒክስ ለሚያደርጉ ከኛ በበለጠ አሳምረው አስውበው አስበልጠው ይሰራሉና መጀመሪያ ያለውን ቻሌንጅ ማየት ያለብን ሁልጊዜ ስንቀድ ከባድ ነው። ኢትዮጵያ ውስጥ ባለፈው እንዳነሳሁት ፊልም ቤት ሲጀመር ችግር ነበር፣ ሬስቶራንት ሲጀመር ችግር ነበር። ምንም ነገር ተቀብለን አናውቅም። ሌላው ቀርቶ እምነቶችም አሁን እዚህ ካልሞት እንላቸው የምንላቸው እምነቶችም ሲመጡ አልተቀበልናቸውም። እኛ እንደዚህ ነን፣ ቶሎ አንቀበልም። ጥሩ ነው። ኢትዮጵያውያን ግን ከተቀበልን በኋላ ደግሞ የማጽናት የማቆየት ነገር ደግሞ የተሻለ ባህል አለ። እዚህ አሁን እናንተ ኢትዮጵያን እየመራችሁ ያላችሁ ሰዎች የተጀማመረውን ነገርና ያለብንን ቻሌንጅ የወደፊት ተስፋችንን ማየት ያለባችሁ ምንም እንኳን ፈታኝ ነገር ቢሆን አሻራችን እያስቀመጥነና እያያያዝን ከሄድን ሰዎችን በተግባር የመቀየር አቅም አንድ ይፈጠራል። ሁለተኛ ያዩ ሰዎች እያገዙ እየደገፉ ይሄዳሉ። ምን አየን? መጀመሪያ ደሃን ያገዝንበትን ቦታ አየን። ካለ ህዝቡ ድጋፍ ካለ ሰው ድጋፍ ሊሰራ አይችልም። ደግፈውን ነው ያሳካ ነው። በጣም ደስ የሚል ቼንጅ ነው፣ ግን ደግፈውን ነው። ሁለተኛ ከመንግስት ቦታ ቆርጠን ኢንፍራስትራክቸር ሰርተን ያገናኘናቸውን የመንግስት ቦታዎች ቀየርናቸውን አየን። ያን ቀይረን ግን ለኛ አላል ህዝቡ ይገልገልበት ነው ያልነው። ያም ህዝቡ ሞር ታሪኩን እንዲያቅ ባህሉን እንዲያቅ ትናንትናውን እንዲያቅ አፕሪሼት እንዲያደርግ ያግዘዋል። ሶስተኛ ከግለሰቦች የወሰናቸው ቦታዎች አሉ። ለምሳሌ ከሚድሮክ ያን ቦታ ለግለሰብ አልሰጠንም፣ መልሰን አልምተን ሸራተን ቫልዩም ከፍ እንዲል አካባቢው እንዲቀየር ህዝብ እንዲገለገል ነው ያደረግነው። ይሄንን ነገር መልቲፕላይ እያደረግን መሄድ ሀገር ለመቀየር ያለውን ዋጋ እንድንገነዘብ ከዚያም እንድንማር ያግዛል። ቦሌ መንገድ በነገራችን ላይ የቆሙ ህንጻዎች ነበሩ። ግለሰቦቹን ከተማው አነጋግሮ የማይሰሩ ከሆነ እርምጃ እንደሚወስድ ነግሯቸው ብዙ ቦታ እንደምታዩት አጥር አለ፣ ማፍረስ አለ፣ ተጀምሯል ስራ። ታስተውሉ ከሆነ በሚቀጥሉት 3 አመታት አብዛኛው ቦሌ መንገድ ላይ ያለው ህንጻዎች ያላለቁ ያልቃሉ፣ ይጀምሩም ያድግ ይፈጥናሉ የሚል እምነት አለ። ፕራይቬት ሴክተር እንቅስቃሴ ሰሞኑን እንዳነሳሁት በጣም ከፍተኛ የሆነ ዲስፐርስመንት ገንዘብ ያለው ለፕራይቬት ሴክተር ነው። እንደሚባለው የፐብሊክ ኢንቨስትመንት ሼር የበዛበት አይደለም አሁን ያለው ሁኔታ። ያ የሆነበት ምክንያት ያው የልማት እንቅስቃሴው በብዙዎች ካልታገዘ ማደግ ስለማይችል ነው። ፕራይቬት ሴክተሩን ግን ማርካት አንችልም። የኛ አጠቃላይ አቅምና የፕራይቬት ሴክተሩ ዲማንድ በጣም ተራርቋል። ድሮ አንድ ፎቅ ያለው አሁን 15 ፎቅ ይሰራል። አንድ ፋብሪካ ያለው በርከት ያለው ቦታ ይሰራል። ሰፊ ፍላጎቶች አለ። ይሄ ወደ አቃቂ ያለው መንገድ ነው። አሁን ለጊዜው ጋፕ አርገነው ነው። ነገ በምናየው ታያላችሁ።
የድሮውን የቀለበት መንገድ ድሮ የተሰራውን እያነሳን ያለ ነው። እንግዲህ ድሮ በማላቀው ምክንያት መንገድ መሸንሸን ፋሽን ኢትዮጵያ ውስጥ አለ። መንገዱ በጣም ሰፊ ነው እንደምታዩት፣ ግን ተሸንሽኖ መሀል ላይ የሌለ ኮንክሪት ጠፍጥፏል። ብረት አለ፣ ብረት ውድ ነው፣ ኮንክሪት ውድ ነው። ለምን እንደዛ እንደሚደረግ አላቅም። አሁንም ቀጥሎብን በምንሰራቸው መንገዶች በሙሉ እንደዛ ችግር አለ። መሀል ላይ ሲሚንቶ አላይታችሁ ከሆነ አላማው ግልጽ አይደለም። ብዙ ዓለም የምናየው ሰፋፊ መንገድ ነው፣ እኛ ጋር ደግሞ የተሸነሸነ ነው። እሱን ለመቀየር ቀለበት መንገድ እያፈረስን ነው። ከመገናኛ ያለው ፈርሷል። ከዚህም ታያላችሁ ተወሰነ የፈረሰ አለ። አሁን ዋናው ግን በአቃቂ መስመር የተደረገው አንደኛው ባይፓስ ነው። ይሄ ብሪጅ የምታዩት ባይፓስ የሚጨናነቅ አካባቢ ነበረ። እዚህ ጋር ኢምፔሪያል ጋር አንዳንድ ተገንብቶ አልቋል። ወደ ለቡ አካባቢ ይሄኛው አልቆ ለትራፊክ ክፍት ሆኗል። አዲስ አበባ ላይ አሁን ከ1000 ኪሎ ሜትር በላይ መንገድ ይሰራል አዲስ አበባ ውስጥ ብቻ። ባይዘው ይኸውላችሁ በዚች መንገድና በዚች መንገድ መካከል 100 ኪሎ ሜትር እንኳን ማለት ነው 100 ሜትር እንኳን አትሆንም ስፋቷ። እዛ ጋር ታይቷል ሃይዌ አይደለም። አሁን እዚህ ጋር ሌላ ሃይዌ አለ። ይኸው እዚህ ስር ማለት ነው። እዚህ ጋር እያችሁ አይደለም፣ በዛው ስታንዳርድ እዚህ ጋር አለ። ይኸው ይሄ ሁለቱ ያለቀው የዛ ሁለቱ ነው። ወኮ ገና የሰራ እንደምታዩት በዚች ዲስታንስ ውስጥ ቱሌን ያለው አራት አራት መኪና ያለው ነው የተሰራው። ዋና ፍላጎቴ በየሰፈሩ የሚያገናኙ ግን ሰፋ ሰፋ ያሉ መንገዶች በስፋት ተሰርተዋል። ይሄ አንደኛው ባይፓስ ነው። ታች መኪና ይስተናገዳል። ግሪነሪም በተወሰነ ደረጃ ታሳቢ ያደረገ ነው። ባለፈው ዓመት ታስታውሱ ከሆነ መንገድ ቆሞ ጭቃ ምናምን ተብሎ የነበረው ቦታ አልቆ ክሎዝ 30 ኪሎ ሜትር የሚሆን ሃይዌ ተሰርቷል በአንድ ክፍለ ከተማ ብቻ ማለት። ይሄ ያለቀው እስከ እዚህ ወር ድረስ ነው። ገና ያላለቁ ስራዎችም አሉ። አቃቂ ያለው ሳይዝ አሁን ብንበረታና ብንሰራ ግማሹን አዲስ አበባ መውሰድ ይችላል። ታያላችሁ ቦታውን በጣም ሰፊ ነው። እንደዚህ እንደ ከተማው ሻቢ ነገር ብዙ የለውም። ሊትል ነገር ሰርተን የሚያምር ከተማ መሆን ይችላል። ይህን ያመጣው የመንገዱ አሰራር ግሪነሪ ፎከስ መደረጉ፣ ቤቶች በንጽጽር ዲዛይን የታከለበት መሆናቸው፣ እዛ ውስጥ ደግሞ በጣም ቤዚክ የሚባሉ የፐብሊክ ኢንቨስትመንቶች አቃቂ ብቻ አሉ። አስቱ ዩኒቨርሲቲ አለ፣ ሪሃብሊቴሽን ሴንተር በጣም ትልቅ ካምፓስ አለ። አላስገባችሁም፣ ትልቅ ካምፓስ በዚህ ዓመት የሚያልቅ እየተሰራ ያለ የብላይንድ ስኩሉ ብርሃኑ ማየት አለብህ። ክሎስ 300 400 ሰው የሚይዝ ደንበኛ ኮሌጅ ነው እሱ፣ በጣም ትልቅ ነው። ስታዲየም አለ አቃቂ ውስጥ የሚሰራ የስታርታፕስ ለመላኩ የሚሆን ደግሞ ልክ እንደ ኢንዱስትሪያል ፓርክ ሆኖ ስታርታፕስ ገብቶ የሚሰሩበት ለመፈሪያት የሚሆን ደግሞ በጣም ትልቅ 7 ቢሊዮን ብር ነው የሚወጣው። ባይዘ ለኢንዱስትሪያል ፓርኩ የሚሰራ አለ። እንግዲህ ይሄ ማለት አገር ነው። በፈለግከው መዘኛ ዩኒቨርሲቲ ካለ ኮሌጅ ካለ ትምህርት ቤት ካለ የአንድ ቦታ እንትን አይደለም። ይሄንን ነገር በየሰፈሩ እያሰፋን በምንሄድበት ሰዓት ምን አይነት አዲስ አበባ ልንፈጠር እንደምንችል ያመላክታል። ብዙ ጊዜ በድፍረት አዲስ አበባ ይቀየራል ምናምን ብዬ ነው የምናገረው። ዝም ብዬ አይደለም፣ እንደሚቀየር አይቻለሁ፣ መጥቻ አይቻለሁ፣ ይሄን ተቀይሮ አይቻለሁ። ነገም ታያላችሁ። እነዛን ዶቶች ማገናኘት ከቻል ፕራይቬት ሴክተሩም ደግሞ እየገባው በሙሉ አቅም እየሰራ በሚሄድበት ሰዓት ባጠረ ጊዜ ውስጥ ከተማ ሊቀየር ይችላል። እኛ እንደምንችል ዶቶች እንዴት እንደምናገናኝ እንዴት ኔቸርን ከልማት ስራዎቻችን ጋር እንደምናያይዝ ብቻ ማወቅ አለብን። አሁን ያለው የአርባናይዜሽን ፍልስፍና ግሬ ቱ ግሪን ነው። በኮንክሪት ብቻ ሳይሆን ኮንክሪቱም ሸፍኑ ግሪነሪ ቅድም እንዳየኑ ማለት ነው። ግሬ ከሆነ ኢንቫይሮንመንት ያበላሻል፣ ኤኮሲስተም ያበላሻል። አትራክቲቭ አይደለም፣ ኤስቴቲካሊም ለማየት አይመችም። ግሪን ከሆነ ግን ለብዙ ለኔቸር ይመቻል፣ ለሄልዝም ይመቻል የሚል እምነት ስላለ ያንን አዘ ሌት ካመር አድቫንቴጅ ያንን ፍልስፍና ውስጥ አፕላይ ማድረግ ያስፈልጋል ማለት ነው። ያ አዲሱ ባለፈው ፓርላማ የጠየቁኝ የቆመው መንገድ ከዚህ ጀምሮ እስከ አቃቂ እስከ ዩኒሳ ያለው የቻይና መንግስት ፋይናንስ የሚያደርገው ነበር። ዲስፐርስመንቱን ሲያቆም ቆሞ ነበር መንገዱ እና ከፍተኛ ምሬት ነበረበት እና ከሌላ ሶርስ ተበድረን ነው መንገዱን የሰራ ነው። አሁን አልቋል። በጣም ነው የሚያምረው ለመናገር እዚህ አካባቢ ያለው ነገር እንድታዩ የፈለኩበት ዋናው ምክንያት
የአንድ ሶርስ ኦፍ ፋይናንስ ይዘጋ ዘግተ መቀመጥ ሳይሆን አልተርናቲቭ ፈልጎ መስራት ያለው ፋይዳ ሁለተኛ ማየት አለብን እዚህ አካባቢ ከተማውን አግዘን በሃውሲንግም በሆነ መንገድ በኢንዱስትሪም ስራ ብንሰራ የሆነ አዲስ ካልቸር መፍጠር የሚያስችል ነገር እንዳለ ያሳያል መኪናው ካልተመቸ አላቅም እንጂ በኮብራ አሁን ምንበት ሩት ሁሉ ቀስት ነዱ በፍጹም ኢትዮጵያ አይመስልም በጣም ነው የሚያምረው አይታችሁም ታቆሶች ካላችሁ ማለት ይሄን ነገር በዚህ ብቻ አይደለም በስ ኤምሲም እንደዛ ነው በቡራዩም እንደዛ ነው ነገ በጫካም ታዩታላችሁ ግን ገብቶን እንምራው ዝም ብለን አሁን እንደሌላ ሰው ምን ሰማ ሳይሆን ሚቀየሩ ነገሮች እንዳሉ ፈተናችንም ብዙ እንደሆነ ገና ያለፈነው ጉዳይ አይደለም በጣም ጣጣው ብዙ ነው ግን ሆፖች ስላሉ ዶቶቹን አብዝተና አፋጥነን እንዴት እናገናኝ የሚለውን ነገር ሁላችሁ ማሰብ እንድትችሉን ጭምር ትንሽ ወክ እናርገና ይሄ መንገድ ለትራፊክ ክፍት ሆኗል አሁን የተሰራ ነው ግን ክፍት ሆኗል ይሄ ወደ 200 ምናምን ነው ብሪጁ እንደገና ደግሞ ታች የምታዩት አገናኞች አሉ ባይ ዘ ወይ አሁን ኢትዮጵያ ውስጥ ብሪጅ ላይ ስንሄድ ሚኒስትሮቹን ጭምር እንደዋዛ ማየት ጀምረናል እንደዚህ አይነት ብሪጅ የሚባል አናቅም ነበርኛ ቱ ወይ ሁለት መኪና የሚያሳልፍ በዚህ ርዝመት ብሪጅ ካልቸሩ ሙቀቱም አልነበረም አሁን ግን በዚህ አመት ይሄን አንድ ተመልከቱ የቀድሞ አይታችኋል በኋላ ሳያያችኋለሁ እዚች ቦታ ብቻ 4 5 6 ልጆች ግን ቱ ወይ ናቸው እንደዚህ ተሰሩት አሁን ምንድነው ቀጣይ መሆን ያለበት ቻሌንጅ ያደረግናቸው እናንተም ታስቡበት ይሄ ቦታ እንዲህ ክፍት መሆን የለበትም መሃል ላይ ሰስፔንሽን በብረት ነገር ሰርተን ትንሽዬ አፈር አርገን ግሪን ብናረጋው አሁን እዛ ጋር ምናየውን ግሪን ይዞ ይወጣል ምክንያቱም ኤስቴቲክ ወሳኝ ነው ዝም ብለ ጠፍጥፈ ይሄ ግሬይ ነው ግሬ ዴቨሎፕመንት ነው ወደ ግሪን ካልተቀየረ ግን ቢዩቲፉል አይደለም ይሄ ግን ግሪን ቢሆን እኛ እናቃለን እንጂ ሰው ሴንስ አያረግም በቃ ትልቅ መንገድ ትልቅ አካፋይ ግሪን እንዳለን ነው የሚያስበው ጭንቅላት ደግሞ የነገርከውን አጋኖ የሚቀበለው ያኔ ያየ ልጅ ሌላ ለምን አልሰራም ይላል ግን ይሄን ያየ ሰው ሊፈራ ይችላል ደነግጥ ይችላል ለይታ አይመችም አልፎ አልፎ ለኢኖቬሽንም ከልካይ ሊሆን ይችላል እዚህ ጋር መሃል ላይ ብረት አርገን ሰስፔንድ ብረት አርገን ዛች ማዶ ብረት እዛም ግሪን ነው እዚህም ግሪን ነው ኦል ዘው ይሄንን ሳር ብንወስደው ታች ነው ሰስፔንድ ይሄ ታች እኮ አለ ይሄ መሃሉን ነው የምልህ መሃሉ ሳር ታረጋዋለ ታች ደሞ ጥላም ይሆናቸዋል ተጀመረ እኮ ይኸው ቢዝነስ ማይ ጀምራል ማጂ ቀራ አሁን ስንሄድ እንድታስተውሉ ምፈልገው ነገር ከዚህ ጋር ጀምራችሁ በኋላ ዞሬ እስከማወርዳችሁ አከባቢ ድረስ ነንስቶፕ ሳር ተክለናል ነንስቶፕ ዛፍ ተክለናል ተመልከቱ ዛፉን አሁን አይታይም ይሄ ካንድ 3 4 አመት በኋላ ምን አይነት ቦታ እንደሚሆን ይሄኛው ሰው ያኛውን አያየው በመስመር በሂሳብ ተሰርቷል በጣም ትላልቅ ዛፍ ነው all the way እናየዋለን ይሄ ይሄ የተሰራ በዘንድሮ ክረምት ነው ነሐሴ ፍመጡ አልነበረም ከነሐሴ በኋላ ባለው ለዚህ ነው አሁን በደንብ ያለ ሳሩ ከዝናብ በኋላ ነው አፈር እያደረጉ ነው ውሃ እያጠጡ ነው በደንብ ሜንቴን አድርገን አፍተር 3 4 years በጣም ግሬስፉል የሆነ ግሪን ኤሪያ ያለው የማያሳፍር መንገድ ይሆናል ማለት ነው አሁን ካልተተከለ ግን አይሆንም በነገራችን ላይ አብዛኛው የከተማችን ሰው በሲኤምሲ መንገድ ያለውንና በሳር ቤት ያለው ነው እንጂ ይሄ ገና አልቋሉ ስላላሰበ ብዙ አይጠቀምበት ክፍት ነው መንገዱ ይሄኛው በንጽጽር ወለፊት ያወቁ ሲሄዱ ተቀማል ያስባል ሁለተኛው እንድታዩ የምፈልገው ነገር እዚህ አካባቢ ተመልከቱ ወቆዩን ባይክ ሩት አለው የባይክ የተሰራ ኮንክሪት አለው ወክወይ ያለው በጣም ከከተማው ከዛኛው ከተማ የሚለየው ነገር ከወክወይ በኋላ ቤቶች የተሰሩበት ቦታ በጣም ስፔስ አለው አሁን ደህነ ስላለ አሳምረን ሲምለስሊ ክሊን አይደለም ለጊዜው ግን ልክ ውጭ ሀገር እንደምናየው ከመንገዱ ጫውን በየበረንዳው ፓርኪንግ ምናምኖች ያሉ ጥራ ያለ ቦታ ቢሆን ስፔስ አለ ይሄን ፒያሳ አታገኝም መርካቶ አታገኝም ከተማ ውስጥ የለም መንገዱ ሰፊ ነው እንደምታዩት ወክወዩ ሰፊ ነው መሃል ላይ ትልቅ አካፋይ ግሪነሪ ያለ ዳርና ዳርን ዛፍ መትከያ ያለ ከዚያ ባሻገር ግን ይሄ አጥርቆት አሁን ይሄ ያጥር ያለበት በጣም ሰፊ ስፔስ ነው አሁን ዛፍ ተተክሎበታል እንደምታዩት ዛፉ መልካም ነው ከዛም ውጭ ሐሳብ ቢኖር ቦዝ ሌፍት ራይት ስፔስ አለ ይሄ ውጭ ሀገር ስንሄድ የምናየው ራቅ ራቅ ብሎ የምናየውና ምንቀናው ነገር እዚህ ተጀምሯል እንዳይበላሽ ግን የናንተ አይን ጠይቃ ግንባታ ስታዩ ምንድነው ያጥር ይፍረስ ያጠበበ ነው ካላል ነው በስተቀር በየቦታው ይሄን ማን ጠይቅ ከሆነ ከተማው ብቻውን
ሊመራው የሚችለው ሀገር አይደለም። ይሄ መታየት ሳርና ዛፍ እኔ ለከንቲባ ሳይሆን ለአቃቂ ከተማ ሳይሆን እያንዳንዱ ወረዳ ደውለት ነው። ለእያንዳንዱ ወረዳ ሐላፊ ደውዬ ያንተ ነው ዘገየው አንተ አልተከልክም እንትና ተክሏል ይያልቁ ነው ይተከለው። ያን ካደረግን በስተቀር ከተማው ይስራው ብለን ብንተው አንደኛ በጣም ሰፊ ነው ከተማው፣ ሁለተኛ በጣም ብዙ ሌባ ነው ያለው፣ በጣም አውስብስብ ነው ሌብነቱ፣ አይችሉትም። ሁላችን ግን ስንላይ ያየን እዚህ ጋር ምንድነው እዛ ጋር ምንድነው ብለን ምንጠይቅ ከሆነ ያያሉ ይጠይቃሉም ስለሚሉ እነሱም ኮንሸስ ይሆናሉ፣ እኛም ሳይጠፋ ሳይበላሽ ለመታደግ እንችላለን። ዋናው እንድታዩ ፈልገው የመንገዱን ስፋት ወኮዩን አካፋዩንና ስፋቱን ነው። ይሄ እስር ቤት የነበረው ነው። አሁን አጥሩን ሰርተናል እና አሁን አጥሩ ላይ ወይ ግሪነሪ ወይ ስዕል ቢሆን ወክዌው ከአጥሩ ላይ በጣም ሰፊ ነው። የታችሁ ከሆነ ሰው ሳይክል ነዳ ይችላል፣ ወክ ሊያደርግ ይችላል። እስር ቤቱ አይረብሸውም። በቂ የሆነ አጥር የራሱ የመንገዱ አካል ተደርጎ ተሰራለት ነው። ኮንክሪት ነው። ምርጥ ግቢ ሆነው እስረኛውም ሳይደብረው እኛም ሳይደብረን በሰላም አብረን መኖር ይችላለን ማለት ነው። ይሄ መንገድ ታዩታላችሁ። ይሄን በጣም ትልቅ ካምፓስ ለሴቶች የሚሰራው ማለት ነው። ትልቅ ዩኒቨርሲቲ በሉት በቃ ትልቅ ግቢ ነው። ጉዳና ሳዳራይ ምናምኖች መጥተው ትምህርት ስልጠና ወስደው ማደሪያ ያለው የሚወጡበት መዝናኛ፣ ኳስ፣ ሁሉ ነገር ያለው በጣም ትልቅ ግቢ ነው። ከሱ ስታልፉ ደግሞ የፈስቴዲ ብላይንድ ስኩል አለ። ቤስት ኮሌጅ፣ በቃ ቆንጆ ጽድት ያለ ኮሌጅ፣ ውስጡ ግንባታው ምናምን ቆንጆ የሆነ ደግሞ አለ። እስካሁን ያለነው አንድ ክፍለ ከተማ ነው። ከአዳማ ይበልጣል፣ ከባህር ዳር ይበልጣል፣ ከመቀሌ ይበልጣል፣ ከጎንደር ይበልጣል። እንትን አይደለም፣ ቀላል አይደለም። መንገዱም ይበልጣል። ይሄን የሚያክል ሃይዌይ ያለው ክፍለ ሀገር እኮ የለም። ኢንተርናሽናል ጌም ሊያጫውት የሚችል ነው። የሳር ተከላ ውስጥ ማሰማመር እንደምታዩት ስራ ጀምሯል። የጣራም የሲሊንግ ብረቱ ቆሟል። ይሄ ካለቀ አንድ መለስተኛ ጌም ማጫወቻ አለን። ያኛውን ደግሞ ነገ እናያለን። እነዚህ ነገሮች በአፍሪካ ደረጃ ለምናስባቸው ጌሞች ጠቃሚ ይሆናሉ። ግን መንገዱ ባይሰራ እዚህ አካባቢ ሆቴሎች ምናምን ካልጨመርን ግን ብቻውን በቂ አይደለም። የሚያያዝ ነገር ስለሆነ ዶቶቹን ማየት ያለብን የጎደለውን ደግሞ እያሰብን ለመሙላት ነው። እና ይሄ በዚህ ዓመት ያልቃል ተብሏል። መታችሁ ስታልፉ ለውጡን እያያችሁ ፑሽ ማድረግ ይፈልጋል። መቀመጫው አልቋል፣ ሳሩ አልቋል፣ ፎቆቹ አልቀዋል። ጣራ አልብሶ ማሰማመር ነው የቀረው እንደምታዩት። ታላቁ ሩጫ ብለው በዚህ መንገድ ቢሮጡ ለምሳሌ ሰፊ መንገድ ነው። ነንስቶፕ ከበር ታደርጋለህ እንደ ሜክሲኮ እንትን ሳይኖረው ማለት ነው። አሁን ተመልከቱ። ይሄ ጥሩነሽ ዲባባ የሚባለው ሆስፒታል ነው። ቅድም የረሳሁት ሆስፒታልም አለው። ይኸው እዛ ጋር ሃይዌይ አለ፣ ይታያችኋል። እዛ ጋር ሃይዌይ አለ። ይኸው እዚህ ጋር ተመልከቱ ሃይዌይ
ይሄ ሃይዌይ ማለት አስቱ ጋር የሚወጣ ይሄኛውንና ጎሮን ያገናኛል እዚህ ጋር ይሄኛውም ሃይዌይ ይሄኛውንና ሌላ ቦታ ጎሮን ያገናኛል ታችም ሃይዌይ ያለው ላይ እዛ ጋር ሃይዌይ ያለ እዚህ ጋር ሃይዌይ ያለ ማለት ከጫካው ግሪነሪውን አሁን አዲስ አበባ ውስጥ ይሄን ፓርክ አታገኝ ታያለ እዚህ ጋር ተጠብቋል በዚህ መንገድ በትነዱ ባይ ዘ ወይ ከዚህ እስከ ጎሮ ድረስ ፉሊ ግሪን ነው 100% ኮኔክትድ የሆነ ግሪን ነው የምታዩት በዚህ መንገድ አሁን ለጊዜው አንጠቀምበትም ጦርነሽ ዲባባ የዛሬ 3 4 5 ዓመት መጡ በጣም አግሪ ነበር ኢንቫይሮመንቱ ቆሻሻ ምናምን ነው አሁን ግቢውን ይውጭ አካውን ልክ ውጭ ሲያምር ውስጡ ማብሮ ይውት ደንበኛ ሆስፒታል ግሪነሪ ያለው ፓርኪንግ ያለው ይሄ ድሮ እንግዲህ ገጠር ነበር ተዚላችኋል አይደል ከመንገድ ያለውን ስፋትና ፎቆቹ ነው ያቸው አልተገናኘም ከዚህ ጀምሮ የምታያቸው ሃውሲንጎች አንድም ሻቤ የለውም እንደዚህ ነው ያው ዲዛይን ችግር አለ የቅብ ችግር አለ ጣራ አለ ግን አብዛኛው ቤት ሻቤ አለ እንደዚህ ነው እኔ የሚያስሰኝ መስሎኝ አይገናኝ ይሄን ፎቅ አይተህ መሀል ላይ ስፔስ አለ ደግሞ ዛጋ ታገኛለህ እና ሮንግ ነገር ካደረክ እንኳን ለመጠገን እድል አለ ድሮ ታስታውሱ ከሆነ ከአዲስ አበባ እዚህ ጋር መድረስ ማለት ዱከም ገባ ነው በጣም እንትን ነው አሁን እንግዲህ በካቻማኝ ያለ ነው ይሄው ራውንድ አባውቱ አሁን ይሄን ሳር ስታዩ እናንተ ኖርማል ነው እዚህ መሃል ማየት ኖርማል ነው እዛ ግን መከራ ነው ድሪፕ ኢሪጌሽን እቺ ለማምጣት ስቃይ ነው ይሄውላችሁ ጋር ታለፈ እንትን ይታያችኋል እመኑኝ አፍተር 4 5 ይርስ ልክ ውጭ ሀገር እንደምናየው ሃይዌይ መካከለ ይውጭ አካውንት እዚህ ጋር ይታያችኋል in 5 years ያ ከባይ በጣም ጫካ ስለሚሆን ያኛው ሰፈርና የሰፈር ስለማይታይ በቃ ስትነዳ ታቃላሽ ወንመን ሃይዌይ ላይ ያ ፊሊንግ እኔ ሁሌም ያበሳጨኝ የነበረው እንደዚህ አይነት ቦታ የማደሪያ ሽንት መሽኛ ምናምን ነው የሚሆነው ኢትዮጵያ ውስጥ ቦታው ይያለ እዚህ ጋር ግን አሁን የዛ ግሪን ሌጋሲ ማለት ይሄ ነው ከግሪን ሌጋሲ ውስጥ አልነበረም ይሄ ግሪን ሌጋሲ ይሄን አምጥቷል ይሄን all the way ታዩታላችሁ እድም ካሳየኋችሁ ቦታ ጀምሮ በኋላ እስከማስገባችሁ ቦታ ድረስ እርትናንሽ እንደዚህ እንደምታዩት ተሰክስጓል ከአራት አምስት አመት በኋላ ቤቱ እየጸዳ በሚሄድበት ሰዓት እዚህ ምናመጣው እንግዳ ምንም ሳናፍር በቀሌላ ሀገር እንዳለው ንጹህ መንገድ ግሪን ነገር ላይ ነርተን ይላል ይሄ ምንም ጥርጥሬ የለም የሚሆን ነገር ነው ግን የሁላችን አይን ይፈልጋል ሆም ብለን ነርተን የሚበላሽ ግንባታ ካለ የሚቆረጥ ዛፍ ካለ አጣቀም ችግር ካለ እያየን ካላገዝን በስተቀር ግን አይሆንም አልፎ አልፎ የእናንተን አይንና ጋይዳንስ ፈልጋል የዛሬ 10 አመት ያዛፍ አልነበረም አያችሁ ያ ሪከመት የተደረገ ዛፍ ነው እንጂ ማዶ የምታዩ ሸፈነው ታያላችሁ ካሁን ይወጣቶቹ ተወርቆታቸው መናፈሻ ብሎት በቃ ውስጥ ውስጡ መቀመጫ አለ መዝናኛ አለ ቦት ሳይድ በዚህ ነው አሁን አላደገም ትናንሽ ችግኝ ነው ግን ባራት በአምስት አመት ውስጥ ይሄ ቦታ እንዴት ይሸፈን እንደምችል በጣም ሰፊ ነው በዛ ላይ ባይ ዘ ወይ ቀላል ለሚያዘው ስፔስ ኦል ዘ ዌይ እስከምንሄድበት ነን ስቶፕ በጣም ትልቅ ስፓሸስ የሆነ ሚዲያን ያለው በደንብ የተተከለ ነገር ታያላችሁ ከዚህ ጀምሮ ኦል ዘ ዌይ ምን ማድረግ አለብን ማጠጣት አለብን መንከባከብ አለብን እንዳይቆርጥ ማድረግ አለብን ኦፍ ኮርስ ሰውም እየጠበቀ ነው አሁን ሌላ ችግር ምን ታያለ ያላችሁኝ እንደሆነ መንገድ የሚሰራው አዲስ አበባ ውስጥ ለፓርኪንግ ነው መንገድ ሰርተን መንገዱ በሙሉ ፓርኪንግ ነው የሆነ ያለው ይሄን ህግ አበጅተን ወይም ለጊዜው ስፔስ ቦታ ክፍት እየፈጠርን ሰው ገብቶ የሚቆምበት ካደረገ በስተቀር መንገድ ሰርተን መንገድ በመኪና ቆሞ መንገዱ ማንጠቀምበት ከሆነ ሁለት ኪሳራ ነው እዚህ አደባባይ ጋር ቅድም የነገርኳችሁ እናልፈዋለን አደባባይ ተመልከቱት በዚህ ብታዩት ሃይዌይ ጦርነሽ ዲባባ ጋር የሚወስደው ነው በሚቀጥለው ራውንድ አባውት ደግሞ ሁለት ሃይዌይ አለ እኛ አንደኛውን ስለምንይዝ አንደኛው አስቱም ይገባ ነው ኢዩ ሚዲያኑን ስፋቱን አበባውን ዛፉን ኢዩ ፎቆቹ ይሰሩት ማዶ ፕራይቬት ሴክተር ቅድም የተነሳው ጥያቄ ይሄ ነው እንግዲህ ሰው ቤት ይሰራል እኛ መንገድ እንሰራለን ወጣት ዛፍ ይተክላል ይሄ እየተገናኘ በሚሄድበት ሰዓት የተሰራ ሀገር እናያለን ማለት በሃውሲንጉም በመንገዱም በግሪነሪውም አሁን ካልተከልን ግን ፎቅ ካለቀ በኋላ ብንል ይሄ ነገር 5 10 ስለሚፈልግ
አይደርስልንም ያው ኦቨርናይት ምናቅለው ጉዳይ አይደለም ይሄ ባይ ዘ ዌይ ኦል ዘ ዌይ ሲኤምሲ ድረስ ኮኔክተር ነው ግሪን ኮኔክተር ነው የቀረ ቦታ የለም አስቱን ተማከዘው አስቱን አንድ ዛፋል ነበር አሁን በታውስ ፉሊ በቃ ሌላ ነገር ነው ይመስለው ውስጡ በደንስ በትመረከቱ በጣም አያችሁ ዛፉ ጫካ ሆኖ አንዳል ከተማርሻ ባይዘ ያው ምንልበት በሙሉ ኦል ዘ ዌይ ኮኔክትድ አንድም ቦታ ያልታረሰ አጣገኝ ዘንድሮ ክረምት የታረሰ ቦታ አሁን ባጣ ተጀምሮ ታዩ ታረሰ ማጣ ተጀምሯል ካርሶ አደረው በቃ ቦታውን እየወሰዱ አርካሚ ሆኖ ስራ አሱ ነው ምናልባት ቢታረስ እንችግራለ ያምራል እኛ ምን ሄደ በዚህኛው መንገድ ነው ግን እዚህም ሃይዌይ በዚህም ተመከቱ አያችሁት ኮየ ፈጨ የሚባለው ይሄ ሃይዌይ ነው ያም ሃይዌይ ነው ይሄም ሃይዌይ ነው ምን ይያልኳችሁ ነው ዘሆል አቃቂ ስነዳ ነንስቶፕ ሚዲያኑ ግሪን ሃይዌይ ኮኔክቲቪቲ ያለው መንገድ አይየን ማለት ይሄ ኢትዮጵያ ውስጥ ህልም ነው ነበር አልነበረም ግን ይሄ በቂ ነው ወይ እዚህ ቦታ መሆን ሌላ ቦታስ ምን እየተደረገ ነው ያለው እንዴት እናገናኘው ሚለው ቀጣይ ስራ ይሆናል በጣም በጣም እንድታዩም ፈልገው ይሄን ቦታ ነው ይሄ በመላኩ ፓርክ ውስጥ ነው የሚያልፈው የቦሌ ለሚ ኢንደስትሪያል ፓርክ የሚባለው ሌፍት እና ራይት ከፍሎ የሚያልፍ መንገድ ከዚህ ቀደም አልፎ የሚሄድበት አልነበረው አሁን ግን ድልድይ ስለገነባ እንሻገርበታለን ቦታው ገና ስላልተሰራ ክፍት ስለሆነ እዩት አሁን በቀኝና በግራ አሁን እኛ ምን ተቃጨቀው ኦሮሚያን ተውትና ራስዎ አዲስ አበባ ይሄን የሚያክል ስፔስ ስራ ላይ ሳይውል ነው አሁን ስለቦታ ምን ተቃጨቀው ዝም ብላችሁ ስታዩት ምን ልንሰራበት እንደምንችል አያታገኛላችሁ ይሄ የዛሬ 2 ወር ተኩል 3 ወር 2 ወር ማክሲመም ሚዲያኑ 0 ምንም አልነበረውም አዲስ መንገድ ስለሆነ በ2 ወር ጊዜ ውስጥ ነው ሳርተ ተክሎ ምናምን ብሎ እንደዚህ የሆነ ያለው ካልቸሩ ሁሉም ጋር የደረሰ ማለት ነው ዩስ ቤዙን all the way ክፍት ነው አገሩ መንገድ ዳር ነው እንጂ ተሰራው ስራ ወደዚህ ተወልከቱ ተሰርቶ ተይዞ ሳይሆን በቃ መንገድ ዳር ተሸፍኖብን መንገድ የለም አናቀው እኛም ነው ባንድ መንገድ ነው አገሩን እናስበው በመናቀው መንገድ ብቻ ነው ከዛውጭ ወጣ ብለን ስናይ ግን በጣም ሰፊ ሊለማ የሚችል ሊሰራበት የሚችል ያለን የሃውሲንግ ችግር ሊፈታ የሚችል ቦታ አለ ከዚህ ጀምረህ የስታርታፕስ ከዚህ ጀምረህ መላኩ it goes all the way down በጣም ትልቅ ካምፓስ ነው በደንብ አጥሩን ግሪነሪውን ዛፉን ካስተካከል ከፓርኮቻችን ይበልጥ ነው ከዚህ ጀምረህ ታየዋለህ ምን እንደሚያክል ሼድ ነው በቃ የተደራጁ እየገቡ የሚሰሩበት ማለት ነው ይሄን በዚህ አመት ያልቃል ነው እቅዱ 7 ቢሊዮን ብር ኢንቨስትመንት ነው አይዲያ ያላቸው ትንሽ ብር አግኝተው እነሱም ቦታ ካላመቻቸን በስተቀር ዝም ብሎ ፓርክ ምናምን ብንል ይሄ በየከተማ አንዳንድ ቢኖረን ለምሳሌ 10,000 ሰው ካስተናገደ ሙፈሪያት ያላት ኮሌጅ ተምሮ እዚህ ገብቶ ትንሽ የብድር አግኝቶ ከመቶ ሰው 200 ሰው ከሆነ 10 ሰው ከሆነ እሱ ደግሞ ሰው ይቀጥራል ማለት ነው ድልድይ ወደ 300 ሜትር የሚጠጋ ድልድይ ነው ያሰራር ስርዓቱ ሁለት ወይ መሆኑ ሳይሆን ወክዌ ያለው እንደምታዩት ከዛ ጋር የምታዩ ወክዌ አንድ ሰው ባይክ እየነዳ ወክ እያደረገ ሳይከለከል ነው ኦል ዘ ወይ የሚቀጥለው ብሪጁ አይከለክለው አይ ወክዌው በዛ ሳይድ ነው ሬዳሽ መጥቷል ይሰሩ ጀምረውታል አሁን እንድታዩም ፈልገው ዝም ብሎ ብሪጅ መሆኑ ብቻ ሳይሆን ረዝመቱ ብቻ ሳይሆን ገደልን ታየዋለህ ምናው ሲወራ ድሮ ሲወራ የነበረው በሚዲያ አጋነም እናስባቸው ፕሮጀክቶች አሁን ካለው አንጻር ስታይ ምንም እዚህ ግባም ይባላል
እና ይሄ ብሪጅ እዚህ ጋር አይደለም ቀደም አይተናል አይደለም አፍተር ማክሲመም ኦፍ 5 ሚኒትስ አሁንም ብሪጅ አለ ይሄን እየሰሩ ያሉት ደግሞ መሰለ እግር ያስቀምጡ ትልቀስ ብቻ እኮ አይደለም ይሄን ፋውንዴሽን እየሰሩ ያመጡ ቁጭ ቁጭ የሚያደርጉት ብሪጅ ሲባል ይሄ የለመነው አይነት አይደለም ይሄ እንዳለመጡ ይቀመጣል ያ ይቀመጣል ያ ይቀመጣል ባንዴ በቃ ተገናኝቷል ማለት አሁን አቃቂን ከከተማ ጥለን ወደ ቦሌ መንገባው ትንሽ ካንድ 5 ደቂቃ በኋላ ወደ ቦሌ እንገባለን አቃቂ ግን በፈለከው መንገድ በመሃልም ብትገናኝ በቀኝም በግራም ብትገባ not only connected green እና highway ብቻ ነው ምንም አባም ይባል መንገድ የለም ሙሉ በሙሉ highway ብቻ ነው እየተነሳ ነው ግን